يسموها كسو ኢትዮጵያ ውስጥ ነው ያለነው እሱ እዛ ሆዶ ውጪ ጉዳዩን ሰምቶ ይሄ ነገር ተከስቷል ይሄ ነገር ተከስቷል ብሎ ከሚዲያ ወንድሞች ጋር በመነጋገር ጉዳዩን በሚዲያ ደረጃ አሁንም በተጨማሪ ከፍ ብሎ እንዲወጣ ሁሉም ጋር እንዲሰራጭና ኢትዮጵያ ሙስሊሞች ከዛሬ በፊት ይደረግባቸው የነበረው ጭቆና ረገጣ ግድያ ስደት እንዳይደገም الله بسطن منغست فتحاوي بهنا منغست اما كاينت مبتاچن تطبقوال الحمد لله الحمد لله الله اكبر يعني مبتاچنن اهونم يمناستبقو انيا وراساچنن ديناچنن يمنطبقو انيا تسوتن تدبدبن دمتن قوسلن اسلامن نطبقالن يهي ازيح لاي مانم طالقا ميغبا يلم اسلام اند سمو اند مسلموچم چمر ሰላምን ለዓለማት ሁሉ የሚመኝ ህዝብ ነው ሙስሊም ማለት ከዚህ ጋር ነው ምንጓዘው ይሄ ከመሆኑ ጋራ ሌሎች ደግሞ ጀዛኩሙላህ ኸይር ምንላቸው አባቶች እዚህ አካባቢ ያሉ ነገሩን ለማረጋጋት እንዲሁም ደግሞ የተመቱ የቆሰሉ ወንድሞችን ደግሞ እስከ ሆስፒታል ድረስ በሞተር ሳይክል ተሸክመው አምቡላንስ አጥተው ትራንስፖርት መኪና ጠፍቶ ወራቤ ሆስፒታል ድረስ በሞተር ሳይክል ተሸክመው ወስደው እያሳከሙ የነበሩ ወንድሞችንም ጀዛኩሙላህ ኸይር ልንላቸው ይገባል። ይሄ ትልቅ ሰብር ነው። ትልቅ ሰብር ነው ማሻአላህ። እንደገና ሌሎቹ ሶስተኞች ወገኖችን ማነሳቸው ተመቾች የተመታችሁት ሊላሂ ረብል ዓለሚን ነው። ይሄን ልታቆት ይገባል። እጁ የተሰበረው ወንድማችን ግንባሩን የተመታችሁ መታችን ግንባሩን ጭንቅላቱን የተፈከተከተውም ወንድማችን እንደዚሁ بموت التليونم بهيوت علو الحمد لله انا ابشروا اصبروا وصابروا تاغسوا كتغست بهالا نو يا الله فرج ميمطاو انيا اقماچن حيلاچن طونچاچن አይደለም طونچاچن አይደለም ገጀራና ዱላችን አይደለም ይሄ ያስተሳሰበ ዝቅጠት ያለባቸው ሰዎች አስተሳሰብ ነው ይሄ انيا በዚህ አይነት አንደለም ለአጽፋ ማንኖጣም መንግስትንም አናውክም ማህበረሰቡንም ሁከት ውስጥ አንጨምርም በመናደርገው ሰብርና በኢማናችን መጠን ጥቃትን ግን መከላከል ግድ ይለናል ጥቃትን እንከላከላለን ፊት ሊመጣ ሲመጣ እኮ ጅንዲ ማለት ይቀራል አዎ አይቀርም ጦሎ ካነሳ በጦሎ መመለስ አይቀርም ከዛ ውጪ አጸፋ መልሳለሁ አጠቃለሁ በቀላለሁ ይሄ የሙስሊም ባህሪ አይደለም ቁርአንና ሐዲስም አላዘዘንም በዚህ አላዘዘንም አንቢያዎች ሲደበደቡ የነበሩት በሰብራቸው ነው ነብዩላህ ኑህ አለይሂ ሰላም 950 አመት ሙሉ ዳዕዋ ሲያደርጉ እየተቀጠቀጡ ሞቷል ተብሎ እስከሚበቃላቸው ድረስ ነበር የሚደርሱት ሲደበደቡ 950 አመት አንተ ለ95 ደቂቃ እንኳን ያህል ከኛው ስለ እስላም የተደበደባል ከመካከላችን የኛዎቹ ጀግኖች ግን ምሳሌዎች ናቸው ነብዩላህ ኢሳ የመርየም ልጅ አለይሂ ሰላም ለበኒ እስራኤሎች ተልከው ያላደረጓቸው ስቃይ የለም ብዙ ችግር ፈጸሙባቸው መጨረሻ ላይ ሊሰቅሉ ሊገርሏቸው ፈለጉ አላህ ሱብሃነሁ ወተዓላ በረፋሁ አላሁ ኢለይ ወካን አላሁ አዚዛን ሐኪማለ ወደ ሰማይ አነሳው አለ በክብሩ ነው ነብይ ኢሳ ወደ ሰማይ ተነሳው ከነ ህይወቱ ከነ አካሉ ህያው ሆኖ ነው ሰማይ ላይ ያለው እያልን ሙስሊሞችን መሰከራለን ይሄ አቂዳችን ነው ነብዩላህ ያህያ ነብዩላህ ዘከርያ አባታቸውም ጭምር ተሰቃይተው ነው እስራኤል ምድር ላይ የተገደሉት በአማጽያን ማለት ይሄ የአንቢያዎች ሱና ነው እናም እንደዛም ሆኖ ተውሂዳችን ላይ ሰላታችን ላይ ጀማዓችን ላይ ህብረታችን ላይ ልንጠነክር ይገባል ተራይ እናንተ ነው ህብረታችን ላይ ልንጠነክር ይገባል እስልምናችንን የበላይ ልናደርግ እንችላለን በምንድን ነው በምን ليلى يمجمر ديكمون ايوه بلا اله الا الله يتوحيد قال عندنا هنالن صلاه نسجدبتالن كوفقنا الله حج نهدبتالن عمره نارغبتالن يرمضان صوم نصوببتالن يولاجوچاچنن حق نطبقبتالن بمن بتوحيد توحيدو كليلس منم نجر يله من ولا صلاه ولا منم نجر يله ከዛሬ 20 አመት አካባቢ ለቃንቾ የሚባል አካባቢ ለዳዋ ሄደን ነበር ከወንድሞቼ ጋር በሄድንበት ስማቸውን አስተውሰዋለሁ ግን ባልጠራ ምንም አይደለም
በአገራችን አውገረድ የሚባሉ የሉ? ምስኪን የሚባሉ ማለት ነው። ማን ነው የሚሏቸው? ኒክኔማቸው ማን ነው? ዳዶ። አዎ ዳዶ፣ በዳዶ ነው የሚጠሩት። እና ማለት የነሱ አሁን ተክለኞቹ እናቶቻችን ዳዶ የሚለው ለአያት የሚሰጥ መሰለኝ። አዎ በዛ ነው። እና እናንተን አይመለከትም ለማለት ነው። እሳቸው ጋር ሄድንና ዳዶዬ እቃም ሰላት እየተሰግዱ ያሙ ያልናቸው ሰላት ይሰግዳሉ እንደ ስንላችሁ አው ሱብሃኑ ማያት ካምባሙ ይሰግዱ ያንሳሉ ይሰግዳል እንጂ እንዴት ይተዋል ሰላት አሉ። እሺ ፈያል ምንም ባም ተሰግዶም አልናቸው ምን ብለው ነው የምትሰግዱ ስንላችሁ አተንገ አይ ዩዱና አብሽሩ ምንም ችግር የለ ዩዱና አልናቸው። አይ አንተ ደግሞ ብለው ሊያልፉኝ ነበር የፈለጉት። አይ ንገሩን ግድ የለም አልናቸው። አላ ቻልኩም አልሰገድኩ ዘላሁም አላደኩ ይል አላ ወደ ሊለዩ ሊወርድኝ ያዋል። እቺን ያመጣሁበት ምክንያት ምን እንደሆን ታውቃላችሁ? ብዙዎቹ ዳዴዎች ዳዶቻችን፣ አቦች፣ አባቶቻችን፣ አጎቶቻችን፣ ኡሜዎቻችን፣ ኢነዶቶቻችን በአብዛኛው የሰላትን ሽሩጥ ዋጅባት አርካን በብዛት አያውቁትም። እኛም አናቅ ብዙዎቻችን እንደው አላህ ያዘነለትና ወደ ኡስታዞች ጠጋ ብሎ ትምርት የተማረስ ይቀር። ቀደም ወንድሜ እዚህ ጋር ሲናገር ነው የመጣሁት። ከዛ ይሄን ነገር ሲናገር ነበር ሰላትን አስመልክቶ። ሰላት ከሌለ ህብረት የለም፣ ሰላት ከሌለ ጀነት የለም፣ ሰላት ከሌለ ቅጣት ነው ያለው። የምንሰግደው እንዳንረሳ አሁንም ደግመዋለ፣ የምንሰግደው ሰማያትን ምድርን በውስጡም ያሉ ግኝቶችን እኛንም ቅድመ አባቶቻችን አደምን ጅብሪልን መላእክቱን ሌሎችን መላእክት ለፈጠረ ለአምላክ ለአንዱ ጌታ ብቻ ነው የምንሰግደው። ላኢላሀ ኢለላህ የምንለው እሱን ነው። ከሱ በቀር የምናመልከው የለም ነው። ነቢያት ያስተማሩትን ትምህርት ነው የምንደግመው። የነሱን ነብይነት አክብረን ወደን የተቀበልነው በማንነት